በ2011 ዓ.ም ተመረተ። ጠቅላይ ሚኒስትር አብይ አህመድ አዲስ አበባን ለቱሪስቶች ሳቢ ለነዋሪዎቿም ተስማሚ ከተማ የማድረግ እንቅስቃሴን በገበታ ለሸገር መርሃ ግብር ሲያስጀምሩ አጋጣሚው የከተማዋን ገጽታ ለውጧል። በስራ ሂደቱም በፈጠረው የስራ ዕድልና የአገልግሎት ዘርፍ ለመጣኔ ሀብቱ ባንድ ድንጋይ እንዲሉ አይነተኛ ሚናን ተጫውቷል። አዲስ አበባን የመቀየር እንቅስቃሴ ግን በዚያው አላቆመም። በተለያዩ ክልሎች መሰል ስራዎችም ተጀመሩ። ቀድሞም ገበታ ለሀገር ይፋ ሆነም። በዚሁ ስራ ቀን የወጣለት አንዱ ስፍራ ደግሞ ጎርጎራ ነበር። የጎርጎራ ፕሮጀክት ዋና ስራ አስኪያጅ የሆኑት ዶክተር ፍስሐ አሰፋ ከአዲሱ ዋልታ ቴሌቪዥን ጋር በነበራቸው ቆይታ ፕሮጀክቱ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመሩ አካባቢን የማስዋብና የቱሪዝም መዳረሻዎችን የማስፋፋት አንድ አካል ተደርጎ የተሰራ መሆኑን ተናግሯል። እንደ የጎርጎራን ብናይ ቅድም እንደተቀስኩት ከአዲስ አበባ ተጀመረ፣ ከቢሮ ተጀመረ፣ ቤተ መንግስት ውስጥ ገባ እያለ ወጣ፣ እንጦጦ ሄደ። እዛ ፍሬንድሺፕ ሸራተን ፊት ለፊት ያለው መጣ፣ ሳይንስ ሙዚየም፣ የልጆች መጫወቻ፣ ላይብረሪው፣ ታችኛው ቤተ መንግስት፣ ብሔራዊ ቤተ መንግስት አሁን። ከዛ በኋላ ደግሞ ይወጣ ሲባል ምክንያቶች ነበሩ። ከአዲስ አበባ ውጭ ደግሞ እንውጣና ማሳያ የሚሆን አንድም ማሳያ፣ ሁለትም የአትራክሽን ቦታ። ምክንያቱም አሁን ይሄ ሲሰራ ማለት አንደኛ ኢትዮጵያን በትክክለኛ ኢትዮጵያን መገለጫ የሚሆን መንገድ ነው። የጎርጎራ ፕሮጀክት የገበታ ለሀገር ዓላማ የሆኑትን ታሪክን የማገናኘት ብሎም ተያያዥነትን የመፍጠር ግብን ለማሳካት ታልሞ የአካባቢን ገጽታ የቀየረ ትውልድን የሚመጥን በአመክንዮ የተሰራ መሆኑን የፕሮጀክቱ ዋና ስራ አስኪያጅ ጠቁሟል። ሁሉ ነገር በአንዴ አንሰራም፣ ግን ምክንያታዊ መሆን አለብን። ባህር ዳር ላይ ኦልሬዲ ያለ አለ፣ የተሰራ ያለ ኢንፍራስትራክቸር አለ፣ የምንሰራው ነገር አለ። እሱ አንድ መነሻ ነው። እዛ ራሱ አለ ባህር ዳር። ግን ባህር ዳርን ከጎንደር እንዴት እናያይዝ፣ ባህር ዳርን ከጎንደር አያይዘን ጎንደርን እንዴት አድርገን ከሰሜን ማውንቴን እናያይዝ፣ ከዛ እንዴት ከላሊበላ እናያይዝ፣ እንዲህ ታሪካዊ ሩቶቹን ለምሳሌ በአንድ የመጣ ጎብኚ ለመሆን መሀል ላይ ጋፕ ይፈጠራል፣ ዶት። ስለዚህ ጎንደር ላይ ሄደን ጎንደርን ራሱ ከማድረግ ኮኔክት ለማድረግ በመንገድ ብቻ ማሰብ የለብን። ውሃ ሀብት አለን፣ ከውሃ ፍሬሽ ውሃ እዚህ። ይሄ ውሃ ፒኤቹ ውሃውን ስናስለካው ሰበን ነው፣ ፒኤች ሰበን ነው። ይሄ ማለት ዘ ሞስት ኒውትራል አሲዲክ ያልሆነም አልካላይን ያልሆነም ውሃ ፒኤች ሰበን ነው። ዋና ስራ አስኪያጁ አክሎም ፕሮጀክቱ ከአካባቢው ጋር እንዲስማማ በማድረግ የትላንት የግንባታ ጥበብን መሰረት አድርጎ ዛሬን በሚመጠን መልኩ የተሰራ ነው ሲሉም ተናግሯል። ያው እንደምታዩት የዚህ አካባቢን የህንፃ አሰራር ስነ ህንፃ በደንብ በሚገልጽ ለአመት ያላነሰ መሬት ውስጥ ተቀብሮ በወቅቶ በደንብ ፈርመንት ያደረገ ላይም ስቶን ኖራ የምንለውን የዚህ አካባቢ ገዳማቶችን ብታዩቸው፣ የፋሲል ብታዩ ብዙዎች በእንደዚያ ነው የተሰሩት። ዋንስ በእንደዚያ የተሰራ ለብዙ ዘመን ይኖራል፣ ለምስት አይጋለጥም። ምስት መንካት አይችልም፣ የላይም እንትን የሆነ ወል። ስለዚህ አይሰለችም እና ኢትዮጵያዊ መልክም እንዲሰጠው ተደርጎ የተሰራ ነው። ግን ያ መሬት ዝግጅት እና አሁን የኛ ሲመጣ ከውጭ ያለችዋን ይችን ብቻ ታያለ፣ ከውስጥ በኩል ሌላ በሜሽ ተደርጎ እንደገና ሌላ ወል፣ ሌላ ሌየር አለ ፕላስተር የተደረገበት እና ያንን በጅብሰም ደግሞ የተሰራው ምናምን ሌላ ወል አለ ከውስጥ ደግሞ እንደገና። ስለዚህ ይህን ሁሉ ከግድግዳ ውስጥም ከመሬት ውስጥም ከሁሉም ጋር ያለውን አትም አንተ ምታየው ከውስጥ ያለችውን ጅብሰም ተደርጎ ቀለም የተቀባው ነው። በውጭ በኩል ደግሞ ያለችውን ያችን ብቻ ነው ምታየው። መሬት ውስጥ ያለውን የተቀበረው ነገር ከመሬት ውስጥ ድሬኔጁን፣ ውሃውን ለመውሰጃ ሌሎቹ ነገሮች የተሰሩት ነገሮች ቤቱን ራሱ በደንብ አድርጎ እንደሚዘጋ ይናገራሉ። ቅድም እንደነገርኩ ይናገራሉ፣ ወጪውን ይናገራሉ፣ ሁሉን ነገር። አሁን ፕሬዚደንሻሉን ብቻውን ስታየው ቅድም እንደዚህ ስገልጽ እንደነበረው 30 ሜትር ነው ከመሬት ቆፍረን ተራራውን ወደታች ወረ ነው። ያን 30 ሜትር እንደ ነጋዴ ወደ ሆቴል፣ ወደ ሩም፣ ወደ አፓርትመንት እንቀይረው ብንል እንደዚህ ብንሸንሽ ነው 10 ፎቅ ህንጻ፣ አንዱ አፓርት፣ አንዱ 10 ፎቅ፣ አንዱ 10 ፎቅ፣ ሁለት ፕሬዚደንሻል ነው ያለው። ያንን ያለው ታል መሀከል ላይ ያለው ስፔስ አለ እና እንደ አክሱም ወደታች ቆፍረን የሰራ ነው ወደ መሬት ውስጥ እና ከመሬት ውስጥ ወጥተን እንደ ፋሲልና እንደ ላሊበላ ደግሞ ወደ ላይ የሚታይ ነገር አለ ከላይ ስታየው ደግሞ። ስለዚህ የኢትዮጵያውን ያሉትን የስነ ህንጻም ነገሮችን አብሮ እንዲያካትት ታሪካችንን ዝም ብለን ታሪክ ቅርስ ቅርስ ምናምን ብለን ብቻ ማውራት ሳይሆን በዘመን ትንሽ ዘመናዊነትን ፋንክሽናሊቲን እና ጥንካሬንም ዶክተር ፍስሐ
ፕሮጀክቱ ልንጨርሰው የጀመርነው ከግብ ልናደርሰው የወጣነው ማናቸውም ስራ በቁርጠኝነት መፈጸምን የሚያመላክትና ይቻላል ማሳያ ነው ብሏል። በአግባቡ ካቀድክ የምትሰራውን ካወቅ ለመስራት ፍላጎት ከሰነክ አስተባበርክ ምናምን ያንን ሰው ያ ነው በቃ ከዛ በኋላ ያለው ያንን ያሰብከውን ነገር ያቀድከውን ነገር ከመፈጸም የሚያቆም ምንም ኃይል የለም።